አርበኛ ዘመነ ካሴ በአሁኑ ሰዓት ከማረሚያ ቤት ወጥቷል የነጻነት ታጋዩና በቅርቡ የአማራ ህዝባዊ ግንባር መስራች የእስክንድር ነጋ ባለቤት ሰርካለም። ፋሲል መንግሥት በእስክንድር ነጋ ላይ እያደረግ ስላለው ወከባና የመግደል ሙከራ መለክት አስተላለፈች ሰላም ጤና ይስጥልኝ የቻናላችን ተከታዮች እነዚህና ሌሎች ሰበር መረጃዎችን ይዘንላችኋል አብራችሁን ቆዩ አርበኛ ዘመነ ካሴ በአሁኑ ሰዓት ከማረሚያ ቤት ወጥቷል ከመስከረም ወር ጀምሮ በባህር ዳር ሰባት አሚት ማረሚያ ቤት በእስር ላይ የቆየው አርበኛ ዘመነ ካሴ ዛሬ ከማረሚያ ቤት ወጥቷል በተለያዩ ጊዜያት ፍርድ ቤት በመቅረብ ክርክር ሲያደርግ የቆየው አርበኛ ዘመነ ካሴ የአማራ ክልል ከፍተኛ ፍርድ ቤት ግንቦት 20 አምስት 2015 አም በዋለው ችሎት አርበኛውን በነጻ ማሰናበቱ ይታወሳል ሆኖም የፍርድ ቤቱን ትእዛዝ በመተላለፍ በመንግሥት አመራሮች ከማረሚያ ቤት እንዳይወጣና ድጋሚ ለሁለት ቀናት እንዲቆይ የተደረገው አርበኛ ዘመነ ዛሬ የባህር ዳርና አካባቢ ወጣቶች በተገኙበት ከሰባት አሚት ማረሚያ ቤት ወጥቷል የባህር ዳርና አካባቢ ወጣቶች ትላንትም አርበኛው ሲለቀቅ ለመቀበል ማረሚያ ቤት በር ላይ ሲጠባበቁ መዋላቸው የሚታወስ ሲሆን ዛሬ አርበኛው ሲወጣ በደስታና በጭፈራ ተቀብለው ይዘውት ወጥተዋል አርበኛ ዘመነ ለዘጠኝ ወራት ያክል በግፍ ስር ላይ ቆይተዋል የነጻነት እና በቅርቡ የአማራ ህዝባዊ ግንባር መስራች የእስክንድር ነጋ ባለቤት ሰርካለም ፋሲል መንግሥት በእስክንድር ነጋ ላይ እያደረግ ስላለው ወከባና የመግደል ሙከራ መለክት አስተላለፈች መልእክቱ እንደሚከተለው ይነበባል እስክንድር የሚያደርገው ትግል ሕዝብ ላይ የመጣውን አደጋ የማንቃትና የማሳወቅ እንጂ ጦር አንስቶ አልተዋጋም እየተዋጋም አይደለም የአማራ ሕዝብ በሰላማዊና በሕጋዊ መንገድ ከየአብይ አገዛዝ የተቃጣበትን የዘር ማጥፋት እንዲከላከል የማንቃት ሥራ ነው እየሠራ ያለው ጦር አንስቶ እንደነጃልመሮ መንገድ የዘጋ ሰላማዊ ሕዝብን እየገደለ ባንክ እየዘረፈ አይደለም ይህንን መንግሥት ተብዮ ጠንቅቆ ያውቃል እስክንድር ለሥልጣን ወይም ለጥቅም አይደለም የሚንከራተተው በኑሮ ምንም የጎደልበት ሰው አይደለም እስክንድር ጭቆናን ይጸይፋል የአማራ ሕዝብና የኢትዮጵያ ሕዝብ ልጅህን አሳሳፈ ለሰው በላው መንግሥት እንዳትሰጥ ጥሪ አቀርባለሁ ልጅህን ጠብቀው የአብይ እና እስክንድር ይገኙበታል ወደተባለው ስፍራ እንዳይደርሱ የምትችሉትን ሁሉ ታደርጎ ዘንድ ጠይቃለሁ እስክንድር አንድ ነገር ቢሆን የኢትዮጵያ ህዝብ ክብርህ የሚገፈፈው ያንተ እንጂ የእሱ አይደለም እሱ የጀግና ሞት ነው የሚሞተው በጀርባው እንጂ በወዱ አይወድቅም የአማራ ክልል ባለሥልጣናት ወንድምህን አሳልፈ እየሰጠ ነገ ከማን ጋር እንደምትኖር ቆም ብላችሁ ልታስቡ ይገባል